መርከም ማመራር መምራት ነው እንጂ እንደው ዝም ብሎ በነባብና በመላስ ብቻ አገር ሊስተካከል የሰው ሊስተካከል አይችልም። አሁን ችግሩ ምንድነው? ተሰብስበን እንወያያ ጥሩ ነገር ይወራል ጥሩ ነገር እናገራለን ተግባር ላይ የለም። والله ان ينجري ينجر على الصبغه فمسراتني يغنزف فلغوت يلني يا اباتي جبري نو اباتي حبتام نو اني ما حبتام ني بلجنتي لهول منو ما سلم لهول منو دو اما درغ لا غير نو دو اما درغ كمسلمو كريستيانو نو ميبسو ادي مو يرو زمن لن نو ميرو عند بوتا حاكم بهت اندوسو ما يتامو اني يلتام من جال كريستيانو እኔ ሰላም አልወድም ነበር አለ። እሱ ሰላም እንድወድ ያደረጉኝ ሰላም ወዳለሁ አሁን አለ። እና የእንግዲህ መጅስ ያለ ሰራ ነው ተኛ እድሜ ቀንሶ ሰላም ይስጥልናል። ይህን ሲሉ እንባዬን የመጡ ወጣቶቹ በሚያገቡ ጊዜ አንድ ላይ ይሞሸራሉ። ክርስቲያኑ ወጣትና ሙስሊሙ ወጣት አንድ ላይ የሚሞሸርበት ሀገር ነው። እኔ አሁን የኔ ወንድም ክርስቲያኖቹ ጋር አብሮ ተሞሽሯል። ማወቅ መማር አንደኛ ሰውየውን ገንዘብ ፈላጊ ያደርገዋል፣ ስልጣን ፈላጊ ያደርገዋል። ስልጣንና ገንዘብ ደግሞ የሚፈልግ ሰው ሰው አይወድም። ይሄንን እንደው በሃይማኖት ያሳከኩ ያመጡታል እንጂ ሃይማኖት የሚያጣላ አይደለም፣ ሃይማኖት የሚያቀርም አይደለም። ሃይማኖት የሚያስተምረው መከባበርን ነው። ሃይማኖት የሚያስተምረው መተባበርን ነው። ሃይማኖት የሚያስተምረው መተዛዘንን ነው። በዚህ ጠባያችን ምን እምንገፋ ከሆን በሃይማኖት እምንለያየ ከሆን በስልጣን ፍለጋ ሰው ላይ አደጋ እምናደርስ የምናፈስ እምናፈናቅል ከሆን ይሄ በሽታ መድኃኒቱ ቢገኝ ደግሞ ሌላ ይመጣል። አላህ እኮ ሞልቶታል። ተቀዳሚ ሙፍቲ ሀጂ ዑመር ድሪስ የክብር ዶክተር ሐሳቡን ለመስጠት ለቃለ መጠይቅ ፈቃደኛ ሆኖ በመኖሪያ ቤቱ ስለጋበዙን በጣም እናመሰግናለን። እኔም አመሰግናለሁ። በመጀመሪያ በተለይ ደግሞ በእስልምና እምነት ተከታዮች ዘንድ ታላቁ የረመዳን ጾም ደርሷልና እንኳን አደረሰዎት ብያለሁ። እንኳን አብሮ አደረሰን። አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ አላ አሽረፊል ሙርሰሊን ወአላ አሊሂ ወሷህቢሂ አጅማኢን አማ በዕድ። በመጀመሪያ ለሀገራችን ሙስሊሞች ለወንዶቹም ለሴቶቹም ለእህቶቻችን ለወንድሞቻችን እንደው በሀገር ውስጥ ምላሉ በውጭ ምላሉ ለዓለማት ሙስሊምና ሙስሊማት እንኳን ለተከበረው ወራት የረመዳን ጾም በሰላም አደረሳችሁ ለማለት እወዳለሁ። የዘንድሮ ጾማችን 1440ኛው ጾም ነው። እንዲህ ያለ ጾም እንኳን በሰላም ያደረሳችሁ እንኳን በሰላም ያደረሰን እንኳን ደስ ያላችሁ እንኳን ደስ ያለን ለማለት እፈልጋለሁ። ረመዳን ዘንድሮ ረመዳን እኛ ረመዳን የምህረት ወራት ነው፣ የመተዛዘኛ ወራት ነው፣ የመከባበሪያ ወራት ነው፣ የሰው ልጅ ርዚቅ የሚጨመርበት ወራት ነው፣ የትግስት ወራት ነው። ትግስት ደግሞ ደመወዙ ጀነት ነው ተብሏል። እንደዚሁም ደግሞ የሰደቃ ወራት ነው። አንዱ ለአንዱ የሚያዝንበት፣ የሚገናኝበት፣ የሚያበላበት፣ የሚያጠጣበት፣ የሚያስፈጥርበት ወራት ነው። እንዲሁም ደግሞ የቁርአን ወራት ነው። ቁርአን የሚበረከትበት፣ ቁርአን የሚቀራበት ወራት ነው። የዚክር ወራት ነው። የተውበት ወደ አላህ የሚመለስበት የሰው ልጅ ወደ አላህ በሌሊትም በቀንም የሚመለሱበት ወራት ነው። በሌላ ወቅት የማይሰገዱ ተራዊህ የሚባል ሶላት ያለበት ወራት ነው። የመተዛዘኛ ወራት ነው። የመከባበር ወራት ነው። እና እንደዚህ ያለው ወራት ስለደረሰልን ፈጣሪያችንን ልናመሰግነው ይገባል። የዘንድሮ ወራት ደግሞ የዘንድሮ ረመዳን በተለይ ለየት ያለ ተግባር ያለው አስገራሚና አስደናቂ የሆነ ረመዳን ነው። አንደኛ መስጊዶች በተዘጉበት ጊዜያት የሚፈጸም የሚሰራ ጦም ነው። በሁለተኛ ደረጃ መገናኘት፣ መጨባበጥ በተከለከለበት መራራቅ በተፈለገበት ወቅት ነው። ረመዳን ደግሞ መጨባበጥ፣ መዘያየር፣ መተቃቀፍ
መሳሳም መቀራረብ የሚያስፈልግበት ወራት ነበረ። እንደዚህ ያለ ወራት ለየት ያለ ተግባራት በሚሰራበት በመሆኑ በጣም አስደናቂና አስገራሚ ጦም ነው የምንለው። ምክንያቱም ይሄ ዛሁን የመጣ በሽታ በጣም አደገኛና አስጨናቂ የዓለምን ያንበረከከ የዓለምን ያስጨነቀ በሽታ ስለሆነ የሃይማኖት አባቶች ያስተላለፉትን መልእክት እንዲሁ መንግስት የወጣውን መመሪያ ዶክተሮች የሚሰጡትን ተግባር ላይ መዋል አስፈላጊ የሆነበትና አመት ወራት ቀን ነውና እንዲህ ያለ ለየት ባለ ጊዜ የምንጦመው ስለሆነ ሁሉም በየቤቱ ሆኖ ጸላቱን እየሰገደ የተራዊሁን እየሰገደ የቁርአን እየቀራ ዱዓውን እያደረገ ረመዳኑን እንዲያከብር ከፍ ያለ መልእክት ማስተላለፍ እፈልጋለሁ። አመሰግናለሁ። እስቲ ያው እንግዲህ ረመዳን ያው የፍቅር ወቅት ነውና በተለይ ደግሞ እርሶ ያደጉበት ማህበረሰብ አለ ወደ ትውልድ አገሩ ወሎ ይህ አብሮነቱ መቻቻሉ በተለየ መልኩ የሚነሳበት አጋጣሚ ነውና እስቲ ከዛ ማህበረሰብ ወደኛ ብንጠቀምበት በተለይ ከወቅታዊ ነገሮች አንጻር ወደኛ ቢመጣ ብንጠቀምበት ብለው የሚያስቡት እንግዲህ እኛ እንደው ስናድግ በሀገራችን ክርስቲያኖች በጣም ቀላል ናቸው። በአብዛኛው ሙስሊም ነው። ክርስቲያኖቹና ሙስሊሙና ክርስቲያኑ ህዝብ ወንድማማች ነው፣ እህትማማች ነው። በሀዘንም በደስታም በሞትም በሰርግም አብሮ ተባብሮ የሚበላ ተባብሮ የሚረዳዳ የሚተጋገዝ ሆኖ ነው የምናውቀው። እኛ ስናድግ ቄሶቹም ቢሆኑ በሀገራችን ቄሶች አሉ፣ እንደዚሁም ዑለማው አለ። አብሮ ተባብሮ ተዛዙን የሃይማኖት ልዩነት በሀገራችን ሰምተን አይተናናቅም። በሃይማኖት ምክንያት ሰው መጠላት፣ መራራቅ፣ መቃረን፣ መተማማት ይሄ በሀገራችን ሰምተንም አይተንም አናውቅም። አሁን በቅርብ የመጣና እዛ ሀገር ተመጣን የምንሰማው ነገር እንጂ በሀገራችን ተይህም አልፎ ወጣቶቹ በሚያገቡ ጊዜ አንድ ላይ ይሞሸራሉ። ክርስቲያኑ ወጣትና ሙስሊሙ ወጣት አንድ ላይ የሚሞሸርበት ሀገር ነው። እኔ አሁን የኔ ወንድም ክርስቲያኖቹ ጋር አብሮ ተሞሽሯል። እነሱም የሱ ሲያገባ አብሮ ተሞሽረዋል። የምንለየው በስጋ ብቻ ነው። እነሱ ለብቻ ስጋቸውን ያዘጋጃሉ። ሙስሊሞቹ ደግሞ ለብቻ አርደው ስጋቸውን ለብቻ ያዘጋጃሉ እንጂ አብሮ መጫወት ነው፣ አብሮ መጨፈር ነው፣ አብሮ መዋል ነው፣ አብሮ ማደር ነው። እንግዲህ በከስብም ቢሆን በገበያም ቢሆን በአረምም ቢሆን በእርሻም ቢሆን በአጨዳም ቢሆን እንደ ወንድማማች ነው። ቅርታ የሚባል ነገር አናውቅም። እኔ ምናልባች ይሄ ነገር ይሄ መለያየት በብሔር መለያየት በሃይማኖት መለያየት የተፈጠረው ስንመለከተው እንደኔ እንደ ራሴ ተትምህርት ተውቀት የፈለቀ ነው ብለን ነው የምናየው። ይሄ ማወቅ መማር እንግዲህ ሁለት አይነት አለው። ጥቅም ይዞ ይመጣል፣ ጉዳት ይዞ ይመጣል። ማወቅ መማር አንደኛ ሰውየውን ገንዘብ ፈላጊ ያደርገዋል፣ ስልጣን ፈላጊ ያደርገዋል። ስልጣንና ገንዘብ ደግሞ የሚፈልግ ሰው አይወድም። ይህንን እንደው በሃይማኖት እያስታከኩ ያመጡታል እንጂ ሃይማኖት የሚያጣል አይደለም፣ ሃይማኖት የሚያቃርን አይደለም። ሃይማኖት የሚያስተምረው መከባበርን ነው። ሃይማኖት የሚያስተምረው መተባበርን ነው። ሃይማኖት የሚያስተምረው መተዛዘንን ነው። የበታችሁ የበላውን እንዳከብር ነው። የበላው ለበታችሁ እንዳያዝን ነው። ነቢያችን አለይሂ ሰላቱ ወሰላም ምን ብለዋል? የበላውን ያላከበረ ሰው ለበታችሁ የማያዝን ሰው ከሰው የሚቆጠር አይደለም፣ የሃይማኖት ሰው አይደለም ብለው ነቢያችን የማይሻር መመሪያቸውን አስቀምጠው ሄደዋል። ለበላው የበላውን የማያከብረው ለበታችሁ የማያዝን ሰው ተኛ አይደለም፣ ከሰው አይደለም፣ አውሬ ነው ብለዋል። ሌላው እርሐሙ መን ፊል አርዲ የርሐሙኩም መን ፊል ሰማ፣ በምድር ላይ ለፍጡራን ለሰው አይደለም፣ ለአውሬው፣ ለበራሪው፣ ለድመቱ፣ ለውሻው እዘኑ ብለዋል። እናንተ ያዘናችሁ እንደው ኃይሉ በሰማያት የተረጋገጠው ጌታ ያዝንላችኋል ብለዋል። ድመት አስራ በማስራብና በጥምና በራብ ገላ ለገሃነም ለሳጡን አለች ብለዋል ነቢያችን አለይሂ ሰላቱ ወሰላም። ውሻ በማጠጣት የተማሩ ሰዎች አሉ። እኛ ሃይማኖት የሚያዘው
ለእንሰሳው እንኳን እንድናዘን ነው ለእንሰሳው እንድናዘን ነው ለአውሬው እንድናዘን ነው ለሰው ልጅ ለተከበረው ብቻ አይደለም ነብያችን አለይሂ ሰላቱ ወሰላም አንድ ቀን በመንገር ሲሄዱ አንድ ግመል አነገራቸው ነብያችን የማንንም ቋንቋ ያውቃል ባልተቤት የሰራ ያበረከተብኛል ያስረበኛል አላለ ባልተቤቱን አስጠሩት በሰራውን ማቀለለት እንዳይረበው ቀለቡንም አማልተሰጠው እስቲ ጠግብ አበለው ብለው አዘውለታል ለግመሉ እንኳን ላውሬው የሚዋሱ ላውሬው የሚያዝኑ ናቸው ነቢያችን አለይሂ ሰላቱ ወሰላም ስለዚህ ሃይማኖት በክፋት አያዝም ሃይማኖት አላግባብ ዱንያ ፈልጎ አይልም ሃይማኖት በስልጣን ፈለገ አያዝም ከቶም ስልጣን ለሚፈልግ ሰው እኛ እንደ እስልምና ሃይማኖት አትስጡ ስልጣን ብለዋል ለሀገር ሳይሆን የሚያስበው ራሱ ስልጣን የሚፈልግ ሰው ለራሱ ነው ለራሱ ጥቅም ብሎ ነው ለሀገር አሳቢ አይደለም ለህዝብ አሳቢ አይደለም ለሃይማኖት አሳቢ አይደለም እና ስልጣን ተፈልግ ስልጣንን አላችነትን አትስጡት ብሎ ነው የከረከሩት ነብያችን አለይሂ ሰላቱ ወሰላም እና ይሄ ዛሬ ወቅቱ ላይ የምናየው ነገር በሃይማኖት የተወገዘ ነው እኛ በሀገራችንም ባህል ቢሆን እንደ ወሎ የተወገዘ ነው እኔ ሙስሊም ብሎ ጥላቻ ክርስትና ክርስቲያን ብሎ ጥላቻ አይተንም ሰምተንም አናውቅም ይሄን የሰማነው ያየነው አሁን ተለውጦ ይ አዲስ አበባ ከመጣን ነው እንደ ያለ ጥላቻ ያየነው በገንዘብ ምክንያትም ደግሞ እንደዋላ አግባብ ገንዘብ ፍር በገንዘብ ፍለጋ ሰው መግደል ሰው ማፈናቀል ለስልጣን ብሎ ሰው መግደል ሰው ማፈናቀል መዝረፍ መቀማት ማቃጠል ይሄ አሁን ተለውጥ ወዲህ የመጣ አደጋ እንጂ ጭት ባገራችን የማይታወቅ ስለሆነ በዚህ ሐሳብና መለካከት ያላቸው ሰዎች ወደ ሰላሙ ሊመለሱ ይገባል ወደ መተዛዘን ሊመለሱ ይገባል ወደ መከባበር ሊመለሱ ይገባል ጎረቤት ጎረቤቱን መምከር አለበት ጓደኛ ጓደኛውን መምከር አለበትና የበላውም ደግሞ ለበታቹ አዝኖ የበታቹን በጥሩ መምራት አለበት የበታቹም ደግሞ የበላውን አክብሮ ማጥያ መውልያ አለይከ ብለዋል ነቢያችን አለይሂ ሰላቱ ወሰላም ለመሪያችሁ ታዘዙ መሪያችሁን አክብሩ ብለዋል እንደዚህ ያለ በዛ አካባቢ ሄደው ሀገራችን ተለማለች በላኡ የሚመላስ አደጋው የሚመለስልናል በሽታው የሚመለሳል መድኃኒቱ ይገኛል ሌላውን በላ ደግሞ ታላህ የተደገነው ደግሞ እንዳይመጣ ይሆናል አላህ ይከለክልልናል አለዛ በዚሁ ጠባያችን የምንገፋ ከሆን በሃይማኖት የምንለያየት ሆን በስልጣን ፍለጋ በሰው ላይ አደጋ የምናደርስ የምናፈስ የምናፈናቅል ትሆን ይሄ በሽታ መድኃኒቱ ቢገኝ ደግሞ ሌላ ይመጣል አላህ እኮ ሞልቶታል አላህ ህልም አድርጎ ሙልጭ አድርጎ በአንድ ሰዓት በአንድ ሌሊት በአንድ ቀን ዓለምን ማጥፋት ይችላል እና መጠንቀቅ አለብን ይሄ የማናውቀው በአያቶቻችን በቅማቶቻችን በአባቶቻችን የማይታወቅ ጉዳይ ስለሆነ ተቀባይነት የሌለው ነው ልናወግዘው ይገባል እኔ ደሴ ስብሰባ ሄጄ ደሴ በአባስ ጋር ተሰባሰብ ንግግር ከፈትልና ብኝና ንግግር ከፈኩ እኛ እኮ በሀገራችን ህዝበ እስላምና ህዝበ ክርስቲያኑ ወንድማማች ነው የሚኖረው በሙሽርነት እንኳ አብሮ ይሞሸራል አብሮ ይጠጣል አብሮ ይበላል በስጋ ብቻ ነው ልዩነታችን አልኩ አራት ሰዓት ላይ ስናር ሙፍቲ ተሳስተዋል አሉ ምን ነው አልኳቸው በስጋ ሲሆን ምን ይለየናል አሉ ይህማ ተቀድመ አያቶቻችን አባቶቻችን እኛ ባስን ማለት ነው አልኩ በመጨረሻ ተያስ ሲሰወት ቀድሞ ይናገሩ አልኳቸው እኛ እኮ አሉ እስላሞቹ ሙስሊሞቹ ጋር አንድ ነን ፈጣሪ ጌታ ይወልዳል ይወለዳል ብዙ ነው ለሚሉ ሰዎች ነው እንጂ እኛ የምንለው ፈጣሪ ጌታ አንድ ነው አይወልድም አይወለድም ነው የምንለው አረቦች አላህ አሉት እኛ ደግሞ እግዚአብሔር አለ እንጂ ፈጣሪ ጌታ አንድ ስለሆነ ሙስሊሞችና እኛ ልዩነት የለንም አሉ የምናርደውም በአላህ ስም ነው በስጋስ ቢሆን የሚለየን ነገር የለም ቤተ ክርስቲያንን ስለ ክርስቲያን ብቻ ማናደረገው አሉ መስጊድ ለሰላም ብቻ ማናደረገው አሉ መጸለያ ቦታ ነው እግዚአብሔርን አላህን ማሞገሻ ቦታ ነው አሉ ምን አለ ክርስቲያኑ መስጊድ ገብቶ ቢጸልይ ሙስሊሙ ደግሞ ቤተ ክርስቲያን ገብቶ ቢጸልይ ምንድን ነው የሚከለክለው አሉ
እንዲያለ እንደርሰን ነበር ማለት ነው። እየተመለስን ነበር ወደ ዘዋዲያቶቻችን ወደ ቅማቶቻችን በተከቶም ተዛበ የበለጠ እዚህ የሞቱትን ባባስ ሆኑ ተቀደም እንደዚህ ይሄን ደግሞ ዘዋዲስ አባ ተናግረውታል። የሚያላየን ምንድነው ያላችሁ እንደው ገንዘብ ፈለጋ ዘረፋ ስልጣን ፈለጋ በስልጣንና በጥቅም በገንዘብ እንጂ በሃይማኖት አይደለም በብሔር አይደለም። እነዚህ የፖለቲካ ሰዎች ናቸው ህዝቡን መርዝ የነቁበትና የረቁበት። ይሄን ያለው መርዝ ሀገራችን ላይ መነሳት አለበት። ይሆንም ብዙ አመታት ስለፈጀ አሁንም ደግሞ ይሄን ለማስወገድ እንደዛው ደግሞ የተወሰኑ አመታት ይጠብቃል ይፈልጋል እንጂ መጥፋቱ አይቀርምችም ጥሩ መሪስታ አለ ድረስ። ወደ ሶስቱ መጣ እንግዲህ ሀጂ ከጊዜ ወደ ጊዜ በጣም ብዙ ሰዎች ለርሶ ያላቸው ስሜት ተወዳጅነቱ በጣም እየጨመረ ነው። የህዝቡን ስሜት ሲያዩ ምን እንደሚሰማ ወላሂ እኔ እንግዲህ ይሄን ነገር አላሰብኩትም። በመሰረቱኝ የገንዘብ ፍላጎት የለኝም። እኔ አባቴ ገበሬ ነው፣ አባቴ ሀብታም ነው፣ እኔም ሀብታም ነኝ። በልጅነቴ እኔ ገንዘቡንም ትቼ አባቴን በግድ ድሮኝ ልጅቱንም ፈትቼ ነው እኔ ወደ ዕልም ፍለጋ የሄድኩት። ለአኺቀ ብዬ ነው እንጂ እኔ ተሞት በኋላ ለነገር ብዬ ነው እንጂ የወጣሁት። በይህ ነገር እኔ እታወቅበታለሁ ስልጣን አገኝበታለሁ ብዬ ምንም ሀሳብ የለኝም። አዲስ አበባ መቀመጣለሁ ብዬ ሀሳብ የለኝም። በምክንያት ነው የመጣሁት። በዛ ህዝቡ ያዘኝና ተቀረውኝ መጅሊስም ደግሞ እገባለሁም ብዬ አላሰብኩም። እምቢ ብዬ በግድ ተለምኜ ነው የገባሁት ፊት እንዲሆን። እንግዲህ በዛ ውስጥ በመጅሊስ ውስጥ ወደ 40 ዓመት ነው አሁን ያለኝ። በግድ ነው በገንዘብም እኔ በሃይማኖት አስታክኬ ስልጣንም አልፈልግም ገንዘብም አልፈልግም። አሁንም የሆነው ፍላጎቴ እንዲህ ሀብታም ሙስሊምና ክርስቲያን ወንድ ሴት ብዬ እኔ ባለስልጣን ሌላን እኔ ዘንዳ ልዩነት የለም። እኔ ዘንዳ ትክክል ነው ባደረሰኝ በአቅሜ በእውቀቴ ለሁሉም ነው የማዝነው። ለሁሉም ነው ዱአ የማደርገው፣ ለሀገር ነው ዱአ የማደርገው። እና ምናልባች እንግዲህ ደግሞ እንደ አጋጣሚ የተከበሩ ሰውዬ ዶክተር አብይ ጠቅላይ ሚኒስትራችን መጡ። ፊት እንኳ እንደው የሙስሊሙ አንድነት አይፈለግም ነበር፣ ሙስሊሙ አንድ ሁን በማለታቸው በዛ ምክንያት ነው ወደ መጅሊስ መሄድ የፈለግኩት እና የገባሁት እንጂ አልገባም ነበር። በዛ ምክንያት ነው እንግዲህ ወደ ሰው ወደ ህዝብ የዘለቅኩት። ፊትም እኮ 38 ዓመት አለሁ በመጅሊስ እንደዚህ፣ ግን ግንባር ሁኛ አልታወቅኩም። በጣም ይፈለጉም እንግዲህ የለፋሁት ፊት ነው። በየሀገሩ እየዞርኩ ፈትዋ እሰጣለሁ፣ ህዝቡን አንድ አደርጋለሁ። ያልሄድኩበት ክልል የለም በኢህአዴግ ጊዜ በኢህአዴግ ወቅት ግን እንደዚህ የተጋነነ የለም ነበር። አሁን ከሙስሊሙ ክርስቲያኑ ነው የሚብሰው። እድሜው ይርዘምልን ነው የሚለው። አንድ ቦታ ሐኪም ብሄድ እንደው ሰው የማይታመሙ እኔ ልታመም እንጂ አለኝ። ክርስቲያን ነው እኔ ሰላም አልወድም ነበር አለኝ። እሰው ሰላም እንድወድ ያደረጉኝ ሰላም እወዳለሁ አሁን አለ። እና ይሄ እንግዲህ መጅስ ያለ ስራ ነው። ይሄ ያላስደሰተው ማንም አያስደሰተው። ሰው ብር አያስደሰተው፣ ሞኝታ አልሆነ ወርቅ አያስደሰተው፣ ስልጣን አያስደሰተው። ትልቅ ሀብት ታላቅ ሀብት ማለት ለሰው ልጅ መወደድ በጥሩ መነሳት ነው። እና ይሄን የትናንትና ደግሞ እዚህ ጭራሽ አንዳንድ አርቲስቶች መጥተው እዚህ አንድ አራት ሰው መጥተው ሽልማት ይዘው ሌላ ነገር ሀዲያ ብዙ ይዘው መጥተው እዚህ እንዲ አሞግሰው እንደው እድሜ ተኛ እድሜ ቀንሶ ላንቱ ይስጥልናል። ይህን ሲሉን እምባዬ ነው የመጣው፣ እምባዬ ነው የመጣው። እና ከማስደሰት የበለጠ ነው እንደምገልጠውም ምላስም አይችለውም እንጂ በተለይም ደግሞ እንደው እዚህ በክርስቲያኑ እኔ መቼም እንደው አላህ ይስጥልኝ፣ አላህ ይስጣቸው፣ አላህ ሀገራችንን አማን ሰላም ያድርግልን እንጂ በጣም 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 እኔ አይደለሁም እንዲያው እኔን የሚወድ ሁላ ነው አሁን የሚወደው የሚደሰተው። ብዙ ጊዜ ስለ እርስዎ ስሰማ እሳቸው በጣም በቃ እውነት ሰው የሆኑ ልባቸው የተሰበረ ሃይማኖት የገባቸው ሰው ናቸው ይባላል። በተለይ ደግሞ የሃይማኖት አባቶች አካባቢ ምን ያክል ልባቸው የተሰበረ የሃይማኖት መሪዎች አሉ፣ ምን ያክል ደግሞ ሃይማኖቱ የገባቸው በትክክልም እየኖሩት ያሉት ሃይማኖታዊ ስነ ምግባር ያላቸው ናቸው። እንግዲህ እንደኛ እንደ ሙስሊሞቹ የሌላውን በኩል እንግዲህ መናገር አልችልም። እንደኛ እንደ ሙስሊሞቹ በሙስሊሙ አካባቢ እንዳለው ስንሄድ
በሰላም በሙስሊሙና በክርስቲያኑ አካባቢ እንዳለው ሳይ የፊቱና ያሁኑ አንድ አይደለም። የፊቱ ሃይማኖት መሪዎች እኛ ሃይማኖት መሪዎች ጋር ህዝበ ሰላሙ ጋር ወንድምና እህት ናቸው። ዛሬ ትንሽ እንደዛ ይመስለኛል። እንግዲህ ደግሞ ወደፊት አላህ ያመጣው እንዲህ በእኛ በሙስሊሞች አካባቢ ሄድን እንደው የፊቱና ያሁኑ በጣም የተራራቀ እንደ ሰማይና እንደ ምድር ነው። የፊተኞቹ ሰዎች የዱንያ ወሬ የሰልጣን ወሬ ፊታቸው የማይነሳ ሃይማኖት መሪዎች ነበሩ ያሉት። ያለቅሳሉ፣ ለሀገር ይጨነቃሉ፣ ለሊት ይሰግዳሉ፣ ብቻቸው እንዶ አያረጋሉ። በሌሊት ጨለማ ሰው ይወቅላቸው አይወቅላቸው ምንም ደንታ የላቸውም። ለህዝብ ያስባሉ፣ ለሀገር ያስባሉ፣ ለሀገር ይጨነቃሉ። እንደው እዚህ ዓለም ላለው ነገር በብዛት ደንታ የላቸውም፣ ክጃሎት የላቸውም። መብላትም ይህን ያህል ክጃሎት የላቸው፣ መልበስም ይህን ያህል ክጃሎት የላቸው። ከጡም መታወቅ አይፈልጉም፣ ጥሩ መልበስ አይፈልጉም፣ ጥሩ መብላት አይፈልጉም። እንደዚያ ያሉት ሰዎች ጋር የዛሬው የሚጣጭ ሰው የለም። በእኛ በሃይማኖት አላፊ ቢሆንም ጨርሶ አልጠፋም መቼም። እንዲያው እንደዛም ባይሆን በመጥኑ አለ መቼም። በገጠሩ ነው እንጂ ሙደሪሶች መሻይኮችም አሉ። ለአላህ የሚጸልዩ ዱዓ የሚያደርጓሉ፣ የሚጨነቋሉ፣ የሚያለቅሷሉ። ሙተአሊሙም ተማሪውም ደግሞ እንደዚሁ ይህን ያህል ለስልጣንና ለገንዘብ ደንታ የለውም። የኛ ሙተአሊም የምንለው ይሄ ተማሪውና መሻይኮቹ በመጥኑ መቼም አለ። ግን እንደዛ እንደ ፊተኞቹ አልሆን ብሎ ነው ችግሩ። እኛ ሃይማኖታችን የሚያዘው የሃይማኖት አባት ለዱንያ ቋሚ አይደለም፣ ገንዘብ ፈላጊ አይደለም፣ ጥቅም ፈላጊ አይደለም፣ ሰው የሚለይ አይደለም፣ ክብር ደግሞ የሚፈልግ አይደለም፣ ጥሩ መብላት ጥሩ መልበስ የሚፈልግ አይደለም። እኛ መሻይኮቻችን እባካችሁ ይህን ለምን ትለብሳላችሁ ይህን ልበሱ ሲሏቸው ይህንም ለበስኩ ይህንም ለበስኩ ያው እኔ ምን ይጨምረኛል የሚሉ ናቸው። እንኳን እነሱ አይደለም ለሐቂቃው ለእውነቱ ተሆነ እኔ አሁን በግድ ነው ልበስ የሚሉ የልብስ ገዝቼ አላውቅም። አሁን እዛ አዲስ አበባ አሁንም ለብሰውንም ልብስ ለምን ሰው ፊት እየቀረብክ ነው ሰው ያይሃል፣ በቴሌቪዥን ትቀርባለህ፣ የግድ ልበስ እያሉ እኔ አሁን እኔ እንኳን ለልብስ ደንታ የለኝም፣ ለቤትም ደንታ የለኝም። ይኸው ቆርቆሮ ቤት እየሰራ ነው ያለ ነው። ይሄ ሁላ ህንፃ ይሄ ሁላ ምንም ደስም አይለኝ። የሃይማኖት አባቶች እንግዲህ በፊት እንደዚህ ነበሩ። ስለዚህ ዱዓቸው አላህ ዘንድ ተሰሚነት አለው። ህዝብ ይወዳቸዋል፣ ህዝብ ያከብራቸዋል። ሙስሊሙ ብቻ አይደለም እኮ እኛ መሻይኮቻችን፣ ክርስቲያኑ ያከብራቸዋል። ክርስቲያኑ ሁሉ ተነሱ ዱዓ ይፈልጋል፣ ተነሱ በረካ ይፈልጋል። አርዶ ይሰድቃል ክርስቲያኑ ሙስሊም አሳርዶ ይሰድቃል፣ በመውሊዲያቸው ይሳተፋል። እንደዚች ያለሽ መልካም አገር መልካም ጠባይ ያለው ህዝብ ነው ያለፈው። አሁን ምንድን ነው የጎደለብን? የሃይማኖት አባቶችም ወደ ገንዘብ ወደ ዱንያ ተዘነበሩ፣ ወደ ጥቅም ተዘነበሩ፣ ወደ ልብስ ተዘነበሩ። ጥሩ መስጊድ ለመስራት ጥሩ ቤት ለመስራት እየታገሉ እየፈለጉ ሆነ። ተገጠር ደግሞ ወደ ከተማ ጥቅም ፍለጋ እየመጡ ሆነ። ያ የፊቱ ክብርና የፊቱ መወደድ የፊቱ መከበር እየቀለለ ሄደ። የአላህም ውዴታ እያነሰ እየቀለለ ሄደ እና እንደፊቱ ባይሆን ነው እንጂ እኛ የእስልምና ሃይማኖት መሪዎች እንዲህ እንዲዘልቆ ተናግሮ መክሮ አይደለም እኸርዋቸው መስጊዳቸው ተቀምጠው ህዝበ ሰላሙ ህዝበ ክርስቲያኑ ይንበረከክላቸዋል፣ ይወዳቸዋል፣ ያከብራቸዋል። አሁን ተሞቱ በኋላ ቀብራቸው የተከበረ ነው። በእነሱ ወደ ጌታ ይደረሱባቸዋል፣ ይመጀኑባቸዋል። በዛ ለሀጃቸውን ያወጣላቸዋል፣ የታመመው ይሽርላቸዋል። ሙተው እንኳ ተሞቱ በኋላ እንኳን በህይወት እያሉ እንደዚህ ያሉ ሃይማኖት አባቶች ስለነበሩ ጠባያቸው የእነሱን ጠባይ የእነሱን ተግባር የእነሱን ስራ መያዛችን ጎሎብን ነው እንጂ አለዛ በእውቀት አካባቢ በዕልም አካባቢ ተነሱ እንበልጣለን ተነሱ አናንስ። የዛሬው ልጅኛ በሃይማኖት በእስልምና ሃይማኖት ከፊተኞቹ ተቅድመ አባቶቻችን አያቶቻችን እውቀቱ በጣም የላቀ ነው፣ ግን እተግባሩ ላይ የጎደለ ነው። ስለ ይህን የተለያየ እስቲ አሁን እርሱ ሰው የሚሉት ምን አይነት ሰው? ወላሂ እኛ እንደ ሃይማኖት እንደ መሻይኮቻችን እንደ ቁርአን መመሪያ እንደ ነቢያችን እስታ ያስተላለፉት መመሪያ ስናየው የተሟላ ሰው የሚባለው ሰው መልካም ጠባይ ያለው ነው። የተሟላ ጠባይ ያለው ነው።
የተሟላ ጠባይ ያለው ማለት አንደኛ ደረጃ ፈጣሪ ጌታውን የሚያውቅ ነው። ፈጣሪ ጌታውን የሚያውቅ የፈጣሪ ጌታውን ትእዛዝ የሚያከብር የአላህን ትእዛዝ የሚያከብር አላህ የከለከለውን የሚከለከል በመሪው የሚመራ እንደዚህ ያለ ሰው ነው ጥሩ ሰው ብለን የምንቆጥረው። ሁለተኛ ተራሱ ጥቅም የሰውን የሚያስቀድም ተራሱ ጉዳት ለራሱ የሚጎዳውን ነገር ለሰው የሚጠላ ለራሱ የሚወደውን የሚጠቅመውን ነገር ለሰው የሚወድ የሰውን የሚያስቀድም ነው። በትክክል የአላህ ሰው የሚባለው በትክክል ጥሩ ሰው የሚባለው የሀገርን ጉዳይ የሚያስቀድም ነው። የህዝብን ጥቅም የሚያስቀድም ነው። የራሱን ጥቅም የሚያስቀድም አይደለም። የራሱን ጥቅም የሚያስቀድም አይደለም። የሌላ ጥቅም የሚያስቀድም የሆነ ሰው ነው። የአባት እናቱን ክብር የሚጠብቅ የሆነ ሰው ነው። የመሪውን የበላውን ክብር የሚጠብቅ የሆነ ሰው ነው። በአጠቃላይ እዚህ ያለውን ዓለም አንድ ሰው እንኳ የማይከፋበት አውሬ እንኳ ቢሆን ውሻ ድመት እንኳ ቢሆን የማያስከፋ ጠባይ ያለው ተግባር ያለው ሰው ነው። እኛ እንደ ሃይማኖቱ ጥሩ ሰው ነው የምንለው። ዛሬ ደግሞ እንደ ያለ ሰው ለመገኘት ለእውነቱ በጣም እንጃ ተሽ አንድም ሰው መገኘቱ ያሰጋል። የፊተኞቹ ግን እንዲህ ያለ ነበሩ፣ እንደዚህ ያለ ነበሩ። ሰው ተሚሞት ራሳቸው ቢሞቱ የሚፈልጉ ሰው ደግሞ ተሚራብ ራሳቸው መራብ የሚፈልጉ እሳቸው ተሚበሉ ሌላ ቢበላ የሚፈልጉ ራሳቸው ተሚለብሱ ሌላ ቢለብስላቸው የሚፈልጉ ራሳቸው ተሚሾሙ ሌላ ቢሾምላቸው የሚፈልጉ እንደዚህ ያሉ ሰዎች ነበሩ። ሰው ማለት እንዲህ ያለ ሰው ነው። አንድ አሊምና አንድ ንጉሥ ተከራከሩ ይላል። እኛ በእኛ ሱፍያ የምንላቸው ሰዎች አሉ። ያለፉት መሻይኮች በአብዛኛቸው በአጠቃላይ ሱፍዮች ይባላሉ። እነሱ ሀደ እንዲህ ያሉ ሰዎች ናቸው። ነፍሳቸውን አያስቀድሙም በማንም ነገር፣ በመጥፎ ነገር ታልሆነ በጥሩ ነገር ሌላን የሚያስቀድሙ ሰዎች ናቸው። አሪያ ተዑለማዎችና ተሱፍዮች ማ ይበልጣል? ዑለማ ማለት ይሄ በሃይማኖታቸው ጥልቅ እውቀት ያላቸው ማለት ነው። ሱፍዮች ማለት እዛ ደረጃ ሰውነት ደረጃ ሰው የሚባለው ደረጃ የደረሱ ናቸው። ማይበልጣል ሲባል አሊሙ ዑለማዎች ይበልጣሉ አሉ፣ እሱ የለም ሱፍዮች ይበልጣሉ አሉ። እኔ ተከራከሩ ጊዜ እስቲ እንሰልላቸው አሉ። ወርቅ አሳዘንና ቆጥሮ ላከ ይልና ዑለማዎቹን ለመሪያችሁ ይህን ስጥ ተብያለሁ፣ ማን ነው መሪያችሁ ብለህ ጠይቃቸው ይለዋል። ሁሉም እኔ ረኢስ ነኝ መሪው እኔ ነኝ አለ። ያም እኔ ነኝ መሪው አለ። የለም ሌላው ደግሞ እሱ አይደለም እኔ ነኝ አለ። ያም እኔ ነኝ አለ። ሁሉም ረኢስ ሆኑ። ግን ለማንኛቸው እሰጣለሁ እኔ ረኢስ የላችሁም ብሎ ተመልሶ ሄደ ይላል። ሰይፋስ ዞላከ ደግሞ እስ እንግዲህ አይነታቸውን አንገቱን ቆርጠህ ራሱን አንጣል ብሎ አለ ጊዜ ሁሉም አንረስቱ ቢረኢስ አለ። እኔ አይደለሁም መሪው ይሄ ነው፣ እኔ አይደለሁም መሪው ይሄ ነው። ጨርሶ መሪ ጠፋ። እንዲህ ያሉ ናቸው የተማሩ ሰዎች፣ እዛ ደረጃ ያልደረሱ ሰዎች። እኒያን ሱፍዮቹ ዘንዳ ደግሞ ላከው ወርቁን አስቡ። እዚያ የላከው ጊዜ ይሄ ነው መሪው ለሱ ስጥ አለ። ኧረ እኔ አይደለሁም ለሱ ስጥ፣ እኔ አይደለሁም መሪው እሱ ስጥ ሲል ጨርሰው ርዕስ አይደለንም አሉ። ገንዘቡን ይዞ ሰይፉን ይዞ መጣ። አንገት ቆርጠህ አምጣ ብሎ እኛል የርዕሳቸውን የመሪያቸውን ንገሩ ይስላቸው። እኔም ቁረጠኛ እኔም ቁረጠኝ ርዕሱ እኔ ነኝ አይደለም አለ። ሌላው ደግሞ እኔ ነኝ እኔም ቁረጥ እሱ ርዕስ አይደለም ጨርሱ ረኢሱ እኔ ነኝ እኔም ቆረጥ አለ። እንዲህ ያሉ ሰዎች ናቸው ያለፉ መሻይኮች። ሰው ተሚሞትን ሰው እነሱ ቢሞቱ የሚፈልጉ፣ አገር ተሚጎዳ እነሱ ቢጎዳ የሚፈልጉ፣ ሌላ ሰው ተሚጎዳ እነሱ ቢጎዳ የሚፈልጉ፣ ሌላ እሳቸው ተሚጠቀሙ ሌላ ቢጠቀምላቸው የሚፈልጉ ሰዎች ናቸው። ሰው ማለት እንደዚህ ያለ ነው። አመራር ላይ የሆነ እንደሆነ ተሱ ህዝቡን የሚያስቀድም፣ ተመሪ የሆነ እንደሆነ አመራሩን የሚያስቀድም፣ የሃይማኖት አባት የሆነ እንደው ህዝቡን የሚያስቀድም፣ ማንኛውም ግለሰብ የሆነ እንደው አሁን ነጋዴው ለምሳሌ አንዱ እኔ ተምከብር ገሌ ቢከብር ይሻላል ብሎ እሚል ሌላውን የሚያስቀድም ነው። እኛ የተሟላ ሰው ጥሩ ሰው ነው የምንለው። አለዛ ተዛ በታች ደግሞ እንደ ቀድሮችም ሊኖር ይችላል። ሌላው እስኪ እንዴት ነው ወደ ቀደመ ስብዕናችን መመለስ የምንችለው? እንዴት ነው ወደ ቀድሞ አንድነታችን ወደ ቀድሞ ፍቅራችን? ወላሂ እንግዲህ ወደ ቀድሞ ጠባይ ለመመለስ በጣም ከባድ ነው። አንደኛ በመጀመሪያ ደረጃ የሃይማኖት አባቶች በሃይማኖት አባት ደረጃ መሆን አለባቸው። የሚከበሩ፣ የሚወደዱ፣ ህዝብ የሚከተላቸው፣ የሚሰማቸው መሆን ያስፈልጋል። እንደዛ እንደ ፊቶቹ መሆን ያስፈልጋል።
ሁለተኛ መሪዎች ህዝባቸው የሚያስቀድሙ ለሀገራቸው የሚቆረቆሩ ለህዝባቸው የሚጨነቁ የሚያስቡ መሆን ያስፈልጋቸዋል። ህዝብ ደግሞ ለመሪው የሚያከብር የሚቀበል የሚታዘዝ መሆን ያስፈልጋል። ይህ ነገር ማንም ህዝብ ደግሞ ጎረቤት ለጎረቤቱ ጓደኛ ለጓደኛው ያንኛውን ሰው ማስቀደም ካልቻለ በጥቅም በጉዳት ራሱን የሚያስቀድም እስካልሆነ ድረስ ይሄ ዘመን መለሱ በጣም በጣም ይጠናል እና ጎዳያ ነው ወረዘም ሳይር አይቀርም። ግን የሃይማኖት አባቶች እንደ ሃይማኖት አባት ተሆኑ መሪዎች የጦሩ መሪዎች ተሆኑ በምክር በማወቅ ስራን በማሳየት የሰው ልጅ ደግሞ ትምህርት አይደለም የሚያስተካክለው፣ ማወቅ አይደለም ተግባር ነው የሚያስተካክለው፣ ስራ ማየት ነው የሚያስተካክለው። አሁን እኛ እንደ ሃይማኖት ዑለማዎቹ ሙደሪሶቹ የሚያስተምሩን ብቻ አይደለም ሰውየውን የሚያስተካክለው፣ እሳቸው ላይ ያለውን ጠባይ ማየት ነው። የአንድ ሰው ስራ ይላል እኛ በሃይማኖታችን፣ የአንድ ሰው ጠባይ፣ የአንድ ሰው መልካም ተግባር ለሺ ሰው ይጠቅማል ይላል። አንድ ሺ ሰው ሆኖ አንድን ሰው ተመምከር ይላል። አንድ ሺ ሰው ሆኖ አንድ ሰው ተስተካከል ብሎ ተመምከር፣ የአንድ ሰው ጠባይ ለሺ ሰው ይጠቅማል። ጥሩ ተሆነ ያ ሰው ጠባው ጥሩ ተሆነ ስራው መልካም ተሆነ እሱን እያየ ብዙ ሰው ይከተላል ይስተካከላል። ይህን የሚያስተካክለው የመሪዎች መስተካከል ነው፣ መልካም ምክር ማስተላለፍ ነው፣ መልካም አመራር መምራት ነው እንጂ እንደው ዝም ብሎ በንባብና በምላስ ብቻ አገር ሊስተካከል የሰው ሊስተካከል አይችልም። አሁን ችግሩ ምንድን ነው? ተሰብስበን እንወያያለን፣ ጥሩ ነገር ይወራል፣ ጥሩ ነገር እንናገራለን፣ ተግባር ላይ የለም። ተግባር እስከሌለ ድረስ የሰው ልጅ ሊስተካከል አይችልም። አንዱ እየዘረፈ አንዱ እየተጠቀመ ሲያይ ሌላው ምን በወጣኝ ይላል። እና ይሄ ምናልባት ይስተካከል ወደዛ ይመለስታል። መሪዎች መስተካከል አለባቸው። ተራሳቸው ህዝብ ማስቀደም አለባቸው። ተራሳቸው ሀገር ማስቀደም አለባቸው። የሃይማኖት አባት ትክክለኛ የሃይማኖት አባት መሆን አለባቸው። አስተማሪዎች ትክክለኛ አስተማሪ መሆን አለባቸው። ወላጆች ትክክለኛ ወላጆች መሆን አለባቸው። ልጆቻቸው እንዲከተሏቸው፣ ተማሪዎቻቸው እንዲከተሏቸው፣ ህዝቡ እንዲከተል በዛ የሆነ እንደሆነ የፊቱ ነገር ሊመለስ ይከጀላል ማለት ነው። ሌላው እንግዲህ የመጨረሻ ጥያቄ በተለይ አሁን ላይ የትምህርቶቹ ፍጻሜ ማብቂያ ላይ ነው ያለ ነው የሚባሉ ነገሮች አሉ። ለምሳሌ የሼህ ሁሴን ጅብሪል የተናገሯቸው የተለያዩ እንደ ትንቢቶች ነበሩና ኮሮና ሲመጣ ከዛ ጋር የተያያዘበት ነገር አለና እውነት የፍጻሜው መጨረሻ ላይ ነን? ስለ ሼህ ሁሴን ጅብሪልስ ምን የሚሉን ነገር አለ? እንግዲህ ስለ መጨረሻነቱ ነቢያችን አለይሂ ሰላቱ ወሰላም ዓለም መጨረሻ ላይ የተፈጠሩ ናቸው። የዛ ዓለም ማለቂያ ምልክቱ እኔ ነኝ ብለዋል። ከዛ ወዲህው 1441 ዓመት ሆኗል። እርግጥ ወደ መጨረሻ እየሄድን ነው፣ ግን መጨረሻው ይሄ ነው፣ ዓመቱ ይሄ ነው፣ ወራቱ ይሄ ነው፣ ቀኑ ይሄ ነው ማለት ተፈጣሪ ጌታ ከአላህ በተቀር የሚያውቀው ወደፊት የሚቀረው ዓመት በሺ የሚቆጠር ይሁን በቀላል ይሁን የሚያውቀው እሱ ብቻ ነው። ግን ምልክቶች ወሯቸዋሉ፣ ነቢያችን ምልክቶች ወሯቸዋሉ። እኒያ ምልክቶች ብዙዎቹ እየታዩ እየተገኙ ነው። ስለ ሼህ ሁሴን ጅብሪል የሆነ እንደሆነ መቼም አላህ የሰጣቸው ሰው ናቸው፣ ብዙ ነገሮች ተናግረዋል። ስለዚህ እንግዲህ ስለ በሽታውም ሆነ ስለ በሽታው እንኳ እሳቸው ተሆኑ ሼህ መሐመድ ኑር የሚባሉ የእሳቸው ጸሐፊ ነበሩ፣ እሳቸው ተናግረው ኪታብ ላይ አለ ማለት ሰምቻለሁ። ኪታቡን አላየሁትም እንጂ ሼህ ሁሴን ጅብሪል አይደለም የተናገሩት። ሼህ ሁሴን ጅብሪል ግን ስለ ብዙ ጉዳዮች ተናግረዋል። ሌሎችም እሳቸው ብቻ እኮ አይደለም፣ ሌሎች መሻይኮች እኮ አይናቸው እኮ አርቆ የሚመለከታለው የሰጣቸው ሞልተው ነበር። እነዚያ ሁላ ስለ ጃንሆይ ተናግረዋል፣ ስለ ደርግ ተናግረዋል፣ ስለ ኢህአዴግ ተናግረዋል፣ ስለ አሁን ስለ አብይ የተናገሩት አሉ፣ ደግሞ የወደፊቱንም የተናገሩት አለ። እና ይህ እንግዲህ አላህ የሰጣቸው ስጦታ ነው። እንደው በአጠቃላይ ይህ ዓለም ለማለቅ መቅረቡ ከነቢያችን ጀምሮ ተፊት ጀምሮ መመሪያ የተሰጠበት ጉዳይ ነው። ግን አይታወቅም ማለቂያው። የዚህ መድኃኒቱ ምንድን ነው? ነገ የሚለቅ ተነገ ወዲያ የሚለቅ ይሄ እኮ ሀገር አይደለም። ዋናው ነገር የሰው ልጅ ማወቅ ያለበት እዚህ እኮ ኗሪ አይደለም፣ እየሞቱ አይደለም። አባት እናታችን፣ ወንድሞቻችን፣ ጓደኞቻችን እየሞቱ አይደለም። ይሄ መኖሪያ ሀገር አለመሆኑን ማወቅ ነው። አሁን እኮ ሰውን ያታለለው ሰውን ያሞኙ ምንድን ነው? ስልጣን ለማግኘት የሚስገበግበው ለገንዘብ የሚስገበግበው ምንድን ነው?
በሞት አላመነም ማውቆታል እንጂ ሞትን አላመነበትም ማለት በሞት ማመን ማለት እኮ የሀገር ጊዜያዊ ነው አንድ ሰው አሁን ተዚህ ወደ ክፍለ ሀገር ቢሄድ ዘይ ደረጃል አይደረጅም ሀጃውን አውጥቶ ቤቱ ነው የሚመለሰው ይሄን ቤታችን አይደለም መኖሪያችን አይደለም ሀገራችን አይደለም የሰራ ሀገር ነው ሰርተን መሄጃ ነው ማለትም ቢያውቅ ይሄን ሁሉ የሚያስተካክለው የውቀት ነበር ሁሉም ይሄን ቢረዳ መሪም ተከከለኝ ይሆናል ተመሪም ተከከለኝ ይሆናል የሃይማኖት አባትም ተከከለኝ ይሆናል የፖለቲካም ሰው ተከከለኝ ይሆናል አገር ዓለም ሆኑን አለማወቅ ነው አገር የመስሎት ነውና እኛ ነገ ፈረሰ ተነጎደ ፈረሰ ለዛኛው ዓለም የሚበጀው ሰርጦ መጠበቅ ነው ነው የምንለው በኔ በኩል የነበሩኝ ሐሳቦች አጣናቅቅ ያለው በምን እንቋጨው ምን እንቋጨው እንግዲህ የሃይማኖት አባት የተከከለኝ የሃይማኖት አባት መሆን አለባቸው ያውቁታል መስፈርቱን ያውቁታል እናቀዋል መሪዎች ጥሩ መሪ መሆን አለባቸው መሪዎች ምን እንደሆነ በተማሪውም ያውቀዋል የተማሩም ሰው ያውቀዋል የሃይማኖትም ሰው ያውቀዋል የፖለቲካም ሰዎች ደግሞ የፖለቲካ ሰዎች መስተካከል አለባቸው ፖለቲካ ሰዎች ስልጣን ሲፈልጉ ገንዘብ ሲፈልጉ በመስመሩ መሆን አለበት በመወያየት መሆን አለበት በመቀራረብ መሆን አለበት በመተፋፈር በመከባበር መሆን አለበት አስተማሪዎችም እነተኛ አስተማሪ መሆን አለባቸው ተማሪዎችም አስተማሪዎቻቸውን አክብረው የነሱ ጠባይ መከተል አለባቸው ወላጆችም ደግሞ ጥሩ ወላጆች መሆን አለባቸው ልጆቻቸውን በጥሩ መቆጥቆት በጥሩ ማሳደግ ይፈልግባቸዋል ጎረቤት ለጎረቤቱ ጓደኛ ለጓደኛው እንግዲህ በተለይም ደግሞ ይሄው ጦም እየመጣ ነውና የማዲጋ ደግሞ ይሄው እንዲሁ ዓለም ያስፈገደ ያስጨነቀ ስለሆነ ይህን ነገር ሁላችንም ድርሻችንን ብናስተካከል ተገቢ ነው ማስተካከል ያለብን ላለው በተቀረ ይህን ነገር አላህ ያገራልን ይህንን በሽታ አላህ ይመልስልን ቂታሊም አላህ ይመልስልን አላህ ይመልስልን ይበቀዋል እንግዲህ ብዙ ሰው አለቀ ይበቀዋል አስጠነቀቀ አሳወቀ ይበቀዋል ሰውንም ደግሞ ወደ መልካም ነገር የሚመለስ አላህ ያድርገው እናንተም ቁም ነገር የምትደርሱ አላህ ያድርጋችሁ اللهم صل ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮሜንት ሼር በማድረግ ቤተሰቡን እናመሰግናለን